ሰላም ጤና ይስጥልን ተመልካቾቻችን ከአፍሪካን ሬነሳንስ ቴሌቪዥን ሰርቪስ አርቲስት ቲቪ ሰዓቱ ዜና ተጀምሯል። በሰዓቱ ዜናችን የተለያዩ የሀገር ውስጥና የውጪ ወቅታዊ ጉዳዮችን ወደናንተ እናደርሳለን። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ዜናዎቹን የመራው አብራያችሁ ቆይታ የማደርገው መስፍን ፈለቀ ከመላው የስቱዲዮ ባልደረቦች ጋር በጋራ በመሆን ነው። አብራችሁን ቆዩ። በቅድሚያም ወደ ሀገር ውስጥ ዜና አልፋለሁ። በአዲስ አበባ ከተማ ውስጥ ላሉ 170 ሺህ ስራ አጥ ወጣቶች የስራ እድል ለመፍጠር ያግዛል የተባለ የ2 ቢሊዮን ብር ተዘዋዋሪ ፈንድ ጸደቀ። ፈንዱን ያጸደቀው የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው ስብሰባ ለወጣቶች ተዘዋዋሪ የብድር ፈንድ ለመመደብ የቀረበ ረቂቅ ሰነድ ላይ ተወያይቶ አጽድቋል። በዚህም መሰረት ዝርዝር እቅዶችን በማዘጋጀትና ከወጣቱ ጋር ሰፊ የምክክር መድረኮችን በማዘጋጀት የጋራ መግባባት ላይ ከተደረሰ በኋላ ወጣቶቹ በተለያየ ዘርፍ ወደ ስራ እንዲገቡ የሚያስችል ነው የተባለ አቅጣጫ አስቀምጧል። በከተማዋ ከ700 ሺህ በላይ ስራ አጥ ወጣት እንዳሉ መረጃዎች የሚያመላክቱ ሲሆን ይህ የ2 ቢሊዮን ብር ተዘዋዋሪ የብድር ፈንድ ይህንን የስራ አጥ ቁጥር ለመቀነስና የከተማዋን ኢኮኖሚ በማነቃቃት ከፍተኛ አስተዋጽኦ እንደሚኖረውም ይጠበቃል ሲል የከንቲባ ጽህፈት ቤት አስታውቋል። የጌዲዮ ተፈናቃዮች ከገቢዎች ሚኒስቴር የአልባሳትና የምግብ ድጋፍ አገኙ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን በትናንትናው ዕለት ከምዕራብና ምስራቅ ጉጂ ዞኖች እንዲሁም ጌዲዮ ዞን አካባቢዎች የተፈናቀሉ ዜጎች የተጠለሉበት ቦታ በመገኘት ነው ከ21 ሚሊዮን ብር በላይ የሚያወጣ የምግብና የአልባሳት ድጋፍ ያደረጉት። ለተፈናቃዮቹ የተደረገው ድጋፍ ፍትሐዊ በሆነ መልኩ ለተጎጂዎች እንዲደርስ ለማስቻል የተፈናቃይ ተወካዮችና የዞኑ አመራሮች በተገኙበት ገደብ ከተማ ላይ ርክክብ መደረጉን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። ወደ ሌላኛው ጉዳያችን አለፍን። ኮፊ አረቢካ በመባል የሚታወቀው የኢትዮጵያ ቡና በቻይና ገበያ ተፈላጊነቱ እያደገ ነው ተባለ። በቻይናውያን ዘንድ ተፈላጊነቱ እየጨመረ መጥቷል የተባለው ይኸው የኢትዮጵያ ቡና ኢትዮጵያ በሀገሪቱ በተካሄደ ዓለም አቀፍ ልዩ የቡና ትርኢት ቀርቧል። ኢትዮጵያ የተሳተፈችበት ይኸው አውደ ትርኢቱ ከመጋቢት 2 እስከ 8 ቀን 2011 ዓ.ም በቻይና ፑየር ከተማ ተካሂዷል። እንደ ውጭ ጉዳይ ቃል አቀባይ ጽህፈት ቤት ገለጻ በትርኢቱ ኢትዮጵያ ያላትን የተፈጥሮ ቡና ልዩ ጣዕምና ጥራት እንዲሁም ብዝሃነት ለቻይና ህዝብ አስተዋውቃበታለች። ኮፊ አረቢካ በመባል የሚታወቀው የኢትዮጵያ በቻይና ገበያ ተመራጭ መሆኑና በቻይናውያን ዘንድ ተፈላጊነቱ እያደገ መምጣቱን በዚህ ወቅት ተገልጿል። እንደ ኢትዮጵያ ያሉ ጥሬ ቡና የሚልኩ ሀገራት እሴት በመጨመር ቡና ለውጪ ገበያ ማቅረብ የሚያስችሉበት ልምድም በአውደ ትርኢቱ ቀርቧል። ከትርኢቱ ጎን ለጎን የኢትዮጵያ ልዑክ ከፑየር ከተማ ከፍተኛ ኃላፊዎችና የዩኑ ግዛት ዓለም አቀፍ የቡና ገበያ ቢሮ ተወካዮች ጋር በዘርፉ በጋራ መስራት በሚቻልባቸው ጉዳዮች ዙሪያ ውይይት አድርገዋል። በፕሮግራሙ ላይ ቡና በማቀነባበር፣ በማልማት፣ በማምረት፣ በመሸጥና ተያያዥ ዘርፎች የተሰማሩ ከ1000 በላይ ተሳታፊዎች ተገኝተዋል። በታንዛኒያ ታንጋ ከተማ በሚገኝ ማወይኒ በሚባል እስር ቤት የነበሩ 235 ኢትዮጵያውያን ወደ አገራቸው እንዲመለሱ እየተደረገ መሆኑን የውጭ ጉዳይ ቃል አቀባይ ጽህፈት ቤት አስታውቋል። ስደተኞቹን ኢትዮጵያውያን የመመለሱን ስራ የፌዴራል የውጭ ጉዳይ ሚኒስቴር ከብሔራዊ ስጋት ስራ አመራር ኮሚሽን ከኢትዮጵያ አየር መንገድና ከታንዛኒያ መንግስት ጋር በመተባበር እየሰራ ነው ተብሏል። ከሶስት ቀናት በፊት በተመሳሳይ ቦታ የነበሩ 50 ኢትዮጵያውያን ወደ አገራቸው እንዲገቡ የተደረገ ሲሆን ቀሪዎቹ 235 ዜጎች ደግሞ በሚቀጥሉት ቀናት በስድስት ዙር ወደ አገራቸው እንዲመለሱ ይደረጋል ተብሏል። መንግስት ለዜጎች ዲፕሎማሲ በሰጠው ልዩ ትኩረት በርካታ ኢትዮጵያውያን ከተለያዩ አገሮች እስር ቤት እየተለቀቁ ወደ አገራቸው እየተመለሱ ነው ብሏል ሚኒስትሩ። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከታቸው ጉዳዮች አልፈናል። የአየርላንድ መንግስት ቅርሶችን በአረንጓዴ ብርሃን ማስዋብ በሚል በላሊበላ የአረንጓዴ ብርሃን ዝግጅት አካሄደም። ዝግጅቱ ቅርሶችን በዓለም አቀፍ ደረጃ ለማስተዋወቅ ያለመ ነውም ተብሎለታል። ያም ሆኖ የአንድ ምሽቱ ተግባር ከዚህ ቀደም ከተያዘውና ላሊበላን በዘላቂነት ለማስተዋወቅ ያለመ ነው ከተባለው ፕሮጀክት ጋር አልገናኝ ማለቱ ለብዙዎች ጥያቄ ፈጥሯል ትለናለች ባልደረባችን ሰላም ገብሩ። በስፍራው ያዘጋጀችውን ዘገባ ተከታትለን እንመለስ።
በያዝነው ዓመት አየርላንድና ኢትዮጵያ የዲፕሎማሲያዊ ግንኙነታቸውን 25ኛ ዓመት የብር ኢዮቤልዩ በዓል ያከበሩ ነው። የዚህ ክብረ በዓል አንዱ መርሃ ግብር የሆነውና ገላሊበላን አብያተ ክርስቲያናት በአረንጓዴ መብራት የማስዋብ ፕሮጀክት ተጠናቆ ስራውን በይፋ መጀመሩን ለማብሰር ባለፈው ቅዳሜ ገላሊበላ ውቅር አብያተ ክርስቲያናት ማዕከል አንዱ በሆነው በቤተ ጊዮርጊስ ህንጻ ቤተ ክርስቲያን ላይ አረንጓዴ መብራቶች ተገጥመው የአንድ ምሽት ፕሮግራም ተካሂዷል። ይህንን ፕሮግራምም በስፍራው ተገኝተን ተመልክተናል። በዝግጅቱ ላይ የተገኙት በባህልና ቱሪዝም ሚኒስቴር የባህል ልማት ዘርፍ አማካሪ አቶ ገብርኤል አስፋው የአንድ ምሽት አረንጓዴ መብራት ዝግጅቱ ቅርሶችን በዓለም አቀፍ ደረጃ ለማስተዋወቅ ያለመ መሆኑን ነው ለአርቲስ የሚናገሩት። እንዲህ አይነት ፕሮግራም ቅርሶችን ወይም ደግሞ የመዳረሻ ስፍራዎችን እንዲሁም ደግሞ መስህቦችን ከማስተዋወቅ አኳያ በርካታ ጠቀሜታዎች አሉት። ለምን? እነዚህ በተለያዩ ማህበራዊ ሚዲያዎች እና በዩቲዩቦች በመላው ዓለም ይለቀቃሉና ትልቅ ፕሮሞሽን ስራ፣ የመልካም ገጽታ ግንባታ ስራንም ይሰራል የሚል እምነትና ግምት ነው ያለን። ከአየርላንድ ኤምባሲ ተወክለው በዝግጅቱ ወቅት የነበሩት ሚስተር ፓትሪክ ማናውስ በበኩላቸው የዚህ የግሪኒንግ ወይም ቅርሶችን በአረንጓዴ ብርሃን የማስዋብ ዝግጅት የሀገራቱን ግንኙነት ለማጠናከርና ቅርሶችን በተለያዩ መንገዶች ለዓለም ለማስተዋወቅ ትልቅ ጥቅም አለው ብለዋል። Behind the greening project is to reinforce relationship between Ireland and the different countries. So the green project here tonight in Montargis ቅርሶችን በአረንጓዴ ብርሃን ከማስዋብ ፕሮጀክት በስተጀርባ ያለው ዋና አላማ በአየርላንድና በሌሎች ሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከር ነው። ይሄ ላሊበላ ላይ የተተገበረው በአረንጓዴ ብርሃን የማስዋብ ዝግጅትም በዋናነት የ5ኛ አመት የዲፕሎማሲያዊ ግንኙነት ባላቸውን በማክበር ላይ በአየርላንድና በኢትዮጵያ መካከል ያለውን የዲፕሎማሲያዊና የሁለትዮሽ ግንኙነት ለማጠናከር ያለመ ነው። ሀገራቱ በመሆናቸው ክብረ በዓሉን ድርብ ያደርጋሉ። ቤተ ጊዮርጊስ በአለም የተደነቀ ቤተክርስቲያን ቢሆንም ይበልጥ ለማስተዋወቅና የቱሪስት መስህብነቱን ለመጨመር በዚህ ባረንጓዴ ብራንድ ደምቆ ምስሉ ይቀረጽና በድረገጻችን በትዊተር ዩቲዩብና ሌሎች መገናኛ ዘዴዎች ባለም አቀፍ ደረጃ ተደራሽ እንዲሆን ተደርጎ ይተዋወቃል። ለዚህ ውብ ቅርስ የጎብኚዎች ቁጥር እንዲጨምር እናደርጋለን። So we'll increase the exposure I suppose for this particular church and Lalibela and Ethiopia and hopefully we'll bring more tourists in the years ahead to Ethiopia. ዝግጅቱ በዚህ መልክ ይገለጽ እንጂ ባለፈው ጥር ወር የአየርላንዱ ጠቅላይ ሚኒስትር ለይፋዊ የሥራ ጉብኝት ወደ ኢትዮጵያ በመጡበት ወቅት ይተገበራል ተብሎ ከተገባው ቃል ጋር የተገናኘ አይመስልም። በጥር ወር የአየርላንድ መንግስት ከባህልና ቱሪዝም ሚኒስቴር ጋር በመተባበር ዳውሮፓውያን አቆጣጠር ከ2019 እስከ 2001 ድረስ የሚቆይ ባህላዊ ቅርሶችና በገጠር ልማት ቱሪዝም ላይ በጋራ ለመስራት ያለመ ፕሮጀክት መነደፉ ይፋ ተደርጎ ነበር። ይህንን ተከትሎም በአየርላንድ መንግስት ድጋፍ ላሊበላን ቀንና ማታ መጎብኘት የሚያስችል የአረንጓዴ የብርሃን ቴክኖሎጂ ሊተገበር እንደሆነ ተናግረው አርቲስት ቴሌቪዥንም በስፍራው ተገኝቶ ይህንኑ ዘግቦ ነበር። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውም በወቅቱ እንደተናገሩት ከአየርላንድ መንግስት ጋር የቅዱስ ላሊበላ አብያተ ክርስቲያናትን በቀንና ማታ መጎብኘት የሚያስችል የአረንጓዴ ብርሃን ቴክኖሎጂ ይተገበራል። ይህም ከፍተኛ የቱሪዝም ፍሰትን የሚጨምርና ለቅርሱም ልዩ መስህብነትን የሚያጎናጽፍ ነው ብለው ነበር። በአየርላንድ በኩልም ይሁን በኢትዮጵያ ሐላፊዎች በጊዜው የተነገረው ይህ የአረንጓዴ ብርሃን ቴክኖሎጂ የቅዱስ ላሊበላ አብያተ ክርስቲያናትን በቀንና ማታ መጎብኘት የሚያስችል እንደሆነ ነበር። አሁን በቤተ ጊዮርጊስ የተተገበረው የአረንጓዴ መብራት መርሃ ግብር ግን ከዚህ ሐሳብ ጋር የሚሄዳል ሆነም። በተቃራኒው ጊዜያዊውና ለአንድ ምሽት የቆየው አረንጓዴ መብራት በካሜራ ተቀርጾ አብቅቷል። ይህም በአለም አቀፍ ደረጃ ቅርሶቹን ለማስተዋወቅ ያግዛል ተብሏል። በምን መልኩና እንዴት ይህ ሰፊ ሐሳብ በአንድ ምሽት መብራት ተግባራዊ ይሆናል የሚለውን ጥያቄ የሚመልስ ማብራሪያ ግን አልተገኘም። የ25ኛ ዓመት የዲፕሎማሲያዊ ግንኙነት የብር ኢዮቤልዩ በዓል እያከበሩ ያሉት ኢትዮጵያና አየርላንድ ይህን የአረንጓዴ ብርሃን ማስዋቢያ ለዲፕሎማሲያዊ ግንኙነት ማጠናከሪያ ይውላል ባዮች ናቸው። የኤምባሲው ተወካይ ሚስተር ፓትሪክም የሚያጠናክሩት ይህንኑ ሐሳብ ነው። ይህ የላሊበላ አብያተ ክርስቲያናትን በአረንጓዴ ብርሃን ማስዋብ የ25ኛ ዓመት ወዳጅነት ክብረ በዓል አካል ነው ብለውናል። ቅርሶችን በማስተዋወቅ ረገድ የባህልና ቱሪዝም ዘርፉ ላይ ኢትዮጵያ ካላት ቅርሶች አንጻር ብዙ እንዳልተሰራ ይነገራል። ይህ የአረንጓዴ ብርሃን ቴክኖሎጂ እንደሚባለው ቅርሶችን ለማስተዋወቅ ጠቀሜታ ቢኖረውም የላሊበላ አብያተ ክርስቲያናት ግን ከጊዜያዊ ማስዋቢያነት ይልቅ በዘላቂነት አፋጣኝ ጥገና ሊደረግላቸው የሚገባቸው ጊዜ ላይ ናቸው።
ናቸው። ይህንን አዲስ አበባ ዩኒቨርሲቲ በጥናቱ አረጋግጧል። አርት ቴሌቪዥን እንደታዘበው ላሊበላ ላይ የጎብኚዎችን ፍሰት ለመጨመርና የተሻለ ገቢ ለማግኘት ቅርሶቹ አሁን ካሉበት ደረጃ በባሰ ሳይጎዱ የሚተርፉበት መንገድ ሊፈለግ ይገባል። ይህንን ውድ ቅርስ ከጊዜያዊ ማስዋቢያነት በተሻለ ተገቢውን እድሳት በማድረግ ከመፍረስ መታደግ የጊዜው አንገብጋቢ ጥያቄም መሆን ይገባዋል። ወደ ሌላኛው በዝርዝሩ እንመለከተው ጉዳያችን አልፈናል። መረጃዎች የአውሮፕላን አደጋውን መንስኤ በተመለከተ ወደ ቦይንግ እየጠቆሙ ይገኛሉ። ብዙ ተስፋ የተጣለበትና ለምርመራ ወደ ፈረንሳይ የተላከው የመረጃ ሳጥንም የኢትዮጵያ አየር መንገድ አደጋ ከኢንዶኔዥያው ጋር ተመሳሳይነት እንዳለው የሚያሳይ መረጃ አቀብሏል ተብሏል። ዝርዝር አለን። የኢትዮጵያ አየር መንገድ ንብረት ከሆነውና ቢሾፍቱ አቅራቢያ ከወደቀው ቦይንግ 737 ማክስ 8 አውሮፕላን ስብርባሪ ውስጥ የመረጃ መዝጋቢ ሳጥን ወይም ብላክ ቦክስ መገኘቱ የአደጋውን መንስኤ ለማወቅ ሲቃትቱ ለነበሩ ልቦች ሁሉ እፎይታን አስገኝቷል። ይህ ሳጥን በዚህ ፍጥነት ሊገኝ መቻሉ በአደጋው ዙሪያ የሚሰነዘሩ መላምታዊ መረጃዎችን በማስቀረት ሳይንሳዊ ምላሽ ለመስጠትም ብቸኛው ምንጭ ነው ይላሉ የአቪዬሽን ባለሙያዎች። የመረጃ ሳጥኑ ወደ ፈረንሳይ ለምርመራ ከተላከ በኋላ መላው ዓለም የምርመራውን ውጤት በጉጉት እየጠበቀ ቆይቷል። ምንም እንኳን ሙሉ የአደጋው መንስኤ ይሄ ነው የሚባልበት ሙሉ መረጃ ገና ይፋ ያልተደረገ ቢሆንም አንዳንድ መረጃዎች ግን የአደጋው መንስኤ በቦይንግ አምራች ኩባንያ አውሮፕላን ላይ የተገጠመውና ለአብራሪዎች በቂ ስልጠና ያልተሰጠበት የኮምፒውተር ሶፍትዌር መሆኑ እየተገለጸ ጣቶችም ወደ ቦይንግ ኩባንያ እየጠቆሙ ነው። በዚህ መካከል የኢትዮጵያ ትራንስፖርት ሚኒስቴር የብዙዎች የአደጋ መንስኤ ግምት የሆነውን የሶፍትዌር ችግር የሚያጠናክር መግለጫ ሰጥቷል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ከሮይተርስና ሌሎች የሀገር ውስጥ መገናኛ ብዙሃን ጋር በነበራቸው ቆይታ አደጋ ከደረሰበት የኢትዮጵያ አየር መንገድ አውሮፕላን ላይ የተገኘው የበረራ መረጃ ባለፈው ጥቅምት ወር በኢንዶኔዥያ ባህር ላይ ከወደቀው አውሮፕላን ጋር ተመሳሳይነት እንዳለው የሚያመለክት ነው ብለዋል። አደጋው የገጠማቸው ሁለቱም አውሮፕላኖች ቦይንግ 737 ማክስ 8 የተባሉት የቦይንግ ኩባንያ አዳዲስ ምርቶች ሲሆኑ በደረሰባቸው አሰቃቂ አደጋ በውስጣቸው የነበሩ የሁሉም ተጓዦች ህይወት አልፏል። የበረራ መረጃ መዝጋቢ ሳጥኑ በከፊል ተጎድቷል የሚለው አንዳንድ ዜና ስለ አደጋው በቂ መረጃ ላይገኝ ይችላል የሚለውን ስጋት የትራንስፖርት ሚኒስትሯ መግለጫ ውድቅ አድርጎታል። ሚኒስትሯ እንደተናገሩት ሙሉ መረጃው ከአውሮፕላኑ የመረጃ ማስቀመጫ ክፍል ላይ በስኬት ተገልብጧል። የፈረንሳይ የአየር ትራንስፖርት ደህንነት መርማሪዎች የአውሮፕላኑ የበረራ መረጃ መመዝገቢያና የበረራ ክፍል የድምጽ መቅጃ በምርመራ ያገኙትን ምርመራውን ለሚያከናውኑ የኢትዮጵያ ባለሙያዎች አስረክበውታል። የመጀመሪያ ደረጃ የምርመራ ውጤት በ30 ቀናት ውስጥ ይፋ እንደሚሆንም ሚኒስትሯ ተናግረዋል። ከተሰበሰበው መረጃ መነሻም በኢትዮጵያ አየር መንገድ አውሮፕላን ላይ የደረሰው አደጋ ከወራት በፊት በኢንዶኔዥያው ተመሳሳይ አውሮፕላን ላይ ከደረሰው አደጋ ጋር ግልጽ መመሳሰል ታይቷል ሲሉ ሚኒስትሯ ተናግረዋል። የበረራ መመዝገቢያ መረጃዎቹ እንደሚያመለክቱት በሁለቱም አውሮፕላን አደጋዎች ላይ ድንገት የከፍታ መለዋወጥ እንደታየ፣ ይህም አውሮፕላኖቹ ያልተጠበቀ ከፍና ዝቅ የማለት ተመሳሳይ አጋጣሚዎች እንደተስተዋለባቸው ነው። የቦይንግ ኩባንያ ሊቀመንበር ዋና ስራ አስፈጻሚ የሆኑት ዴኒስ ሙሉንበርግ በበኩላቸው ድርጅታቸው በአውሮፕላን አደጋው ዙሪያ በሚደረጉ ምርመራዎች ላይ አስፈላጊውን ድጋፍ ይሰጣል ብለዋል። ስራ አስፈጻሚው ጨምረውም በአውሮፕላን ውስጥ ያለውን የበረራ መቆጣጠሪያ ስርዓት የሚመረምረውን ሶፍትዌር ለማሻሻል እየሰራ እንደሆነም ተናግረዋል። በአየር ሁኔታ ምክንያት እይታን የሚያስቸግር ነገር አልነበረም የሚለው የአየር ትራንስፖርት እንቅስቃሴን የሚከታተለው ፍላይት ራዳር 24 አውሮፕላን ከተነሳ በኋላ ወደ ላይ የወጣበት ፍጥነት የተረጋጋ አልነበረም ብሏል። አደጋው በተከሰተበት ስፍራ ነበርኩ ያለ የአይን እማኝ አውሮፕላኑ መሬት ላይ ሲወድቅ ከባድ እሳት ተፈጥሮ ነበር ሲል ለቢቢሲ ተናግሯል። ጥቅምት 19 ቀን 2011 ዓ.ም የኢንዶኔዥያ ላይን ኤር በረራ 610 ከኢንዶኔዥያ መዲና ጃካርታ ከተነሳ በኋላ በመከስከሱ የ189 ሰዎች ሕይወቱ ማለፉ አይዘነጋም። በወቅቱ የአደጋ መርማሪዎቹ እንደደረሱበት አውሮፕላኑ ሽቅብ በጣም ከፍ ወዳለ አቅጣጫ እንዳይወጣ የሚቆጣጠረው የአውሮፕላኑ ስርዓት ላይ ችግር እንደነበረበት አመልክተዋል። በዚህም ሳቢያ በበረራ ወቅት የመቆጣጠሪያ ስርዓቱ በተደጋጋሚ አውሮፕላኑ ወደ ታች እንዲያዘቀዝቅ ያደርገው ነበር ተብሏል።
የአውሮፕላኑ የመቆጣጠሪያ ስርዓት ወደ ታች እንዲያዘቀዝቁ ከማድረጉ በፊት አብራሪዎቹ ይህንን ችግር የአውሮፕላኑን አፍንጫ ወደ ላይ ከፍ ለማድረግ ለማስተካከል ጥረት አድርገዋል። ይህም በዚህ አዲስ የአውሮፕላን ምርት ላይ ከ20 ጊዜ በላይ እንደተከሰተ ተገልጿል። ኒውዮርክ ታይምስ እንደዘገበው ቢሾፍቱ ከተከሰከሰው አውሮፕላን የመረጃ ሳጥን ብላክ ቦክስ የወጣው መረጃ ፓይለቶቹ አውሮፕላኑን ለመቆጣጠር ሲታገሉ እንደነበር ያትታል። ከመንደርደር ቴክ ኦፍ ጀምሮ ያቺ 6 ደቂቃ አብራሪዎቹ በከፍተኛ ደረጃ ሲታገሉ እንደነበርና አውሮፕላኑ ገና ተንደርድሮ የመነሳት ቴክ ኦፍ ምዕራፍም ስላላጠናቀቀ ዋና አብራሪውና ረዳቱ እጅግ ፈታኝ ትግል ሲያደርጉ እንደነበር መቅረጸ ድምጹ አስቀርቷል ይላል የኒውዮርክ ታይምስ ዘገባ። የኢንዶኔዥያው አውሮፕላን ከተከሰከሰ ከወራት በኋላ በተመሳሳይ ሁኔታ የኢትዮጵያ አየር መንገድ አውሮፕላን ላይ የደረሰው አደጋ ተከትሎ በዓለም ዙሪያ ያሉ አየር መንገዶች ያሏቸውን የቦይንግ ማክስ 8 አውሮፕላኖች ከበረራ ውጪ ማድረጋቸው የሚታወስ ነው። የቦይንግ ኩባንያና የአሜሪካ የአቪዬሽን ባለስልጣንም እገዳዎችን ሲቃወም ቆይተው ኋላ ላይ ምርቶቹ ዳግም ሊታዩ ይገባል ብለው እገዳውን መቀላቀላቸው ይታወቃል። የዚህ ሁሉ ምርመራ ውጤት በአሁኑ ወቅት የዚህ አደጋ ምክንያት ያለምንም ተጨማሪ ግምት ሙሉ በሙሉ ወደ ቦይንግ ኩባንያ እንዲያነጣጥር አድርጎታል። ቦይንግ ኩባንያም ይህንን ተቀብሎ ውጤቱን በተስፋ መጠባበቅን የመረጠ ይመስላል። ለዚህም ይመስላል በአደጋው ምርመራ ላይ አስፈላጊ ድጋፍ ሁሉ ለማድረግ መዘጋጀቱን ያስታወቀው። ወደ ሌላኛው በዝርዝር ወደምንመለከተው ጉዳያችን አልፈናል። በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ መጠቀም ወይም ማኒ ላውንደሪንግ መንግስት ጠንካራ ህግ ቢያወጣም አስፈጻሚ አካላት ላይ ባለመሰራቱ ምክንያት ሀገሪቱን ከፍተኛ ዋጋ እያስከፈላት ነው ተብሏል። ዝርዝር አለን፣ ተከታትለን እንመለስ። በትርጋጋሚ በኢትዮጵያ ለረጅም ጊዜ ተስተዋልና በቅርቡ ደግሞ በሚዲያ እየተዘገበ እንዳለው በርከት ያለ ጥሬ ገንዘብ ከሀገር ለማሸሽ ሲሞክሩ በፖሊስና በተለያዩ አካላት በቁጥጥር ስር እየዋሉ ያሉ አካላት እንዳሉ መገናኛ ብዙሃን በስፋት የዘገቡት ጉዳይ ነው። ይህ ጉዳይ የችግርን አንድ ክፍል እንጂ ሙሉውን የሚያሳይ ባለመሆኑ የህገ ወጥ የገንዘብ ዝውውር እንዴት ይፈጸማል፣ ሀገራዊ ጉዳቱንና መፍትሄዎች ውስጥ ምንድናቸው ስንል ባለሙያዎችን አነጋግረናል። ከመሰወር ከምናምን አኳያ የሚለውን ነው የሚያየው። ይሄ እንዳለ ያለ ነው፣ ግን በሌላ አንግል ደግሞ አየዋለሁ። ለምንድን ነው ሰዎች በተለይ ከውጭ ምንዛሪ ጋር በተያያዘ እንደ ማኒ ላውንድሪንግ እንለዋለን፣ አሁን በጠዋቱም ክፍለ ጊዜ የተሰጠው ሰዎች ዶላርን አሳንሰው ኢንቮይስ አሳንሰው አስበልጠው በመስራት ከኤክስፖርት ጋር የተያያዙ እነዚህ በሙሉ ሳያቸው እኔ ከውጭ ምንዛሪ ጥረት ጋር የተያያዙ ናቸው ብዬ ነው አሁን ባለንበት ሁኔታ። በእርግጥ ማኒ ላውንድሪንግ በሙስና የተገኘ ወንጀል ገንዘብ ጋር ያንን ለመስራት የሚደረጉ ነገሮች አሉ። እነዚህ ብዙ ተብሎባቸዋል ይባልባቸዋል። ነገር ግን እኔ አንዱ አሁን እንደ ከዚህም ስልጠና እያዩ ያለሁት የሾርቴጅ ኦፍ ፎሪን ከረንሲ ያመጣቸው ይህንን ለማምለጥ ወይም ይህንን ሁኔታ ለማሻሻል የሚደረጉ ጥረቶች በዚህ ጊዜ ላይ ሰፍተው አያቸዋል። ሰዎች ለምንድን ነው ኤክስፖርት የሚያደርጉት ብዬ ባስብ ከኤክስፖርት የምትገኘው $1 ለኢምፖርት በመጠቀም ከኢምፖርት የሚገኘውን ገቢ ለማዳበር ነው። ዛሶል በአብዛኛው አሁን ሁሉ ኤክስፖርተር የሆነው ኤክስፖርተር ሆኖ አይደለም፣ ግን ዶላር ለማግኘት ከሚደረግ ጥረት አንጻር ማኒ ላውንደሪንግ በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብ ማለት ነው። ይሄ ከዚህ ጋር ምንጩ የተለያየ ሊሆን ይችላል። ዋናው ምንጩ ምንድን ነው የሚሆነው? ለምሳሌ ከግብር ስወራ ጋር ሊያያዝ ይችላል፣ በሙስና ሊሆን ይችላል። ዞሮ ዞሮ ግን ገንዘብ ለማግኘት ተብሎ የሚፈጸም ማንኛውም ወንጀልና የወንጀሉም ደግሞ ከአንድ ዓመትና ከዛ በላይ የሚያስቀጣ ከሆነ እና ገንዘብ ለማግኘት ተብሎ ታስቦ የተፈጸመ ከሆነ የተገኘው ገንዘብ ደግሞ ለማሻሽ ወይም ለመደበቅ ወይም ለመጠቀም ሙከራ ሲደረግ ይሄ በማኒ ላውንደሪንግ ወንጀል የሚያስጠይቅ ነው ማለት ነው። በህገ ወጥ መንገድ የተገኘን ገንዘብ የማጽዳት ሂደት ማኒ ላውንደሪንግ በተለያዩ የዓለም ሀገራት ስር እየሰደደ ያለ ክስተት ነው። ይህን ተግባር አንዳንዶች ስውሩ የመሬት ውስጥ ኢኮኖሚ ወይም ሂድን አንደርግራውንድ ኢኮኖሚ እያሉ ይጠሩታል። ይህ ክስተት 3 ዋና ዋና ደረጃዎች እንዳሉትም ብዙዎች ይስማማሉ። የመጀመሪያው ደረጃም በህገ ወጥ መንገድ የተገኘን ጥሬ ገንዘብ ወይም ቋሚ ንብረት በሀገር ውስጥ ወይም በዓለም አቀፍ ፋይናንስና የንግድ ተቋማት በህጋዊ መልኩ እንዲዘዋወር ማድረግ ሲሆን፣ በዚህ ደረጃ ጥሬ ገንዘብ በአነስተ
ከፍተኛ መጠን ቀስ በቀስ ወደ ባንክ በማስገባት ወይም ፕሌስመንት ህጋዊ ለማስመሰል ጥረት እንደሚደረግ ባለሙያዎች ናገራሉ። በተጨማሪም ጥሬ ገንዘብ ከሀገር በማሸሽ ውጭ ሀገር ባሉ ባንኮችና የፋይናንስ ተቋማት ለማከማቸት እንቅስቃሴ ማድረግ ሲሆን፣ ሌላው መንገድ ደግሞ የቅንጦትና ከፍተኛ ዋጋ ያላቸውን የጥበብ ስራዎች፣ የከበሩ ማዕድናት፣ ጥንታዊ ቅርሶችና የመሳሰሉትን መግዛት ከመጀመሪያው ደረጃ ጋር የሚመደቡ ናቸው። ሁለተኛው ደረጃ ደግሞ በህገ ወጥ መንገድ የተገኘውን ገንዘብ ህጋዊ ሽፋን ለመስጠት ወይም ሌየሪንግና የተገኘበትን ህገ ወጥ መንገድ ለመደበቅ የተለያዩ የፋይናንስ ልውውጦችን ማድረግን ያካትታል። ሶስተኛውና የመጨረሻው ደረጃ ደግሞም ቀደም ሲል የተጠቀሱትን መንገዶች በመጠቀም ሽፋን የተሰጣቸውን ንብረቶች ህጋዊ በማስመሰል ከሌላው ህገ ወጥ ገንዘብና ንብረት ጋር በማዋሃድ ወይም ኢንተግሬሽን የሚንቀሳቀስበትን መንገድ መጠቀም ሲሆን፣ በዚህም ህጋዊውና ህገ ወጡ በመቀላቀሉ ምክንያት ባለቤቱ ሀብቱን የሚያሳድግበት ትልቅ እድል ይጨብጣል። በህገ ወጥ መንገድ የተገኘን ገንዘብ የማጽዳት ሂደት አስከፊ የሆነ የኢኮኖሚ ማህበራዊና የደህንነት መዘዞች ያስከትላል። በተለይ እንደ ኢትዮጵያ ባሉ የፋይናንስ ተቋማት ስርዓቶችና ህግጋት ደካማና ኋላቀር የሆነባቸው ታዳጊ ሀገራት ችግሩ በጣም የከፋ ይሆናል ይላሉ የዘርፉ ባለሙያዎች። የምጣኔ ሀብት ባለሙያዎች እንደሚሉት ይህ ተግባር የሀገራትን የፋይናንስ ተቋማት ቀውስ ውስጥ በመክተት የሚታወቃል። ተቋማቱ በዚህ ህገወጥ ተግባር ሳቢያ እንዳይረጋጉና አስከፊ በሆነ ማጭበርበርና ቅሌት ምክንያት በአውሮፓና አሜሪካ በርካታ ባንኮች ቀውስ ውስጥ እንዲገቡና ከገበያ እንዲወጡ አድርጓል። ለዚህ ችግር ታዲያ መፍትሄው ምን ይሆን ስንል የጠየቅናቸው የኢትዮጵያ ሂሳብ አዋቂዎችና ኦዲተሮች ማህበር ምክትል ፕሬዚዳንት የሆኑት አቶ ብርሃኑ ሸፍኔና በፋይናንስ ደህንነት መረጃ ማዕከል የኮሚኒኬሽን ዳይሬክተሩ አቶ እንዳላ ሰፋ ምላሽ አላቸው። ላይ መሰራት አለበት ብዬ ነው የማስበው። አሁን የምንሄድባቸው ይሄንን ለመመርመርም ሆነ ለማስቆምም የሚካሄድበት አካሄድ እኔ ገና ስራ ይፈልጋል ብዬ ነው የማስበው። አንደኛ የሰው አእምሮ ላይ መሰራት አለበት፣ ያው ትልቁ ፓርት ነው። የሰው አእምሮ ላይ መሰራት መቻል አለበት። ከዛ ባሻገር ህጎች መጥበቅ አለባቸው። ህጎች በእንዲህ አይነት ወንጀል ላይ የተሰማሩ ሰዎች የሚወሰድባቸው ህጎች የጠበቁ መሆን መቻል አለባቸው ብዬ አስባለሁ። ደቤ ማስጨበጫ ስልጠናዎችን ለተለያዩ አካላት በተከታታይ መሰጠት አለበት። በአዋጁም ላይ አለ፣ ዓለም አቀፉ ድንጋጌም ይጠይቃል። እነዚህ ግንዛቤ መፍጠር ስራ ባለድርሻ አካላት በቂ እውቀት ሊኖራቸው ይገባል፣ እነዚህ ወንጀሎች በመከላከልና በመቆጣጠር ረገድ። ከዚህ በተጨማሪ የሪፖርት የማድረግ አለባቸው የሚመለከታቸው ፋይናንስ ነክና ፋይናንስ ነክ ያልሆኑ ተቋማት አሉ። እነዚህ ሪፖርት ማድረግ አለባቸው ለማዕከሉ። ተጋላጭነታቸው መለየትና ማጥናት አለባቸው። እነዚህን በጋራ እየሰራ ናቸው አሉ። ከዚህ በተጨማሪ እነዚህ ወንጀሎች ደግሞ በእኛ ሀገር ብቻ አይደለም ፈተናቸው፣ ዓለም አቀፍ ወንጀሎችም ጭምር ናቸው። ሁሉም ሀገራት የሚሰሩበት አስገዳጅ ህጎችም አሉ። በዓለም አቀፍ ደረጃ በውዴታ ግዴታ ላይ ተመስርቶ ሀገራችንም ግዴታ ይገባችባቸው አሉ። ከተለያዩ ጎረቤት ሀገሮችም ከሌሎችም ጋር የሜሞራንደም ኦፍ አንደርስታንዲንግ እየተፈራረመ ነው። በህገ ወጥ መንገድ የሚንቀሳቀስ ገንዘብ በከፍተኛ መጠን ሲዘዋወር በተለይ በማደግ ላይ ያሉ ሀገራትን የመንግስትን በጀት እንዲቃወስና የኢኮኖሚ ፖሊሲውን መንግስት በአግባቡ እንዳይቆጣጠር ብሎም የአጠቃላዩን ኢኮኖሚ ስታስቲክስ በማዛባት ለችግር ሊያጋልጥ እንደሚችል መረጃዎች ጠቁማሉ። ውድ ተመልካቾቻችን ከአፍሪካ ሬኔሳንስ ቴሌቪዥን ሰርቪስ አርቲስት ቲቪ የሚተላለፍላችሁ ዜናችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። አዲሱ የአልጄሪያ ጠቅላይ ሚኒስትር አዲስ ካቢኔ ላዋቀር ነው ማለታቸው ተሰማም። የቀድሞው ጠቅላይ ሚኒስትር አህመድ ኦያህያ በሀገሪቱ የተቀሰቀሰውን ህዝባዊ ተቃውሞ ተከትሎ ስልጣናቸውን መልቀቃቸው የሚታወስ ሲሆን እርሳቸውን ተክተው ኑረዲን ቤዶ አዲሱ ጠቅላይ ሚኒስትር በመሆን ተሹመዋል። ባለፈው ሳምንት የተሾሙት ጠቅላይ ሚኒስትሩ ከፖለቲካ እንቅስቃሴዎች ገለልተኛ የሆኑ ባለሙያዎችን ያካተተ አዲስ ካቢኔ ለመሰየም ውይይት ማድረግ መጀመራቸውን የሀገሪቱ ዜና ወኪል ኢፒኤስ ዘግቧል። አዲሱ የሚቋቋመው ካቢኔ ከፖለቲካ ወገኝተኝነት ነጻ የሆነ ባለሙያዎችን ያካተተና የህዝቦችን ውክልና ያረጋገጠ ይሆናልም ተብሎለታል። በአስር ሺዎች የሚቆጠሩ አልጄሪያውያን ከሶስት ሳምንታት በላይ ባደረጉት ታላቅ ተቃውሞ ሀገሪቱን ለ20 ዓመታት በፕሬዚዳንትነት የተመሩትን አብዱልአዚዝ ቡተፍሊካን የስልጣን ዘመን ወደ ማብቂያው እንዲካሄድ አድርጎታል። የ82 ዓመቱ የእድሜ ባለጸጋና በተሽከርካሪ ወንበር የሚንቀሳቀሱት ፕሬዚዳንቱ ለአምስተኛ ዙር ከሚካሄደው ሀገራዊ ምርጫ ራሳቸውን ማግለላቸውንና በቀጣይ ወር ሊካሄድ የነበረውን ፕሬዚዳንታዊ ምርጫ ማራዘማቸውን አልጀዚራ ዘግቧል። በርካታ ተቃዋሚዎች ግን ውሳኔው የፕሬዚዳንቱን የስልጣን
የስልጣን ዘመን ለማራዘም የታለመ ሆኑን ይናገራሉ። እንደ አውሮፓውያኑ አቆጣጠር በ1990ዎቹ በሀገሪቱ ምርጫ ላይ ያሸነፉ ተቃርቦ የነበረው እስላሚስት ፓርቲ ውጤት መሰረዝን ተከትሎ የእርስ በርስ ጦርነት ተቀስቅሶ ነበር። ከፈረንጆቹ 1999 ጀምሮ በስልጣን የቆዩት ቡተፍሊካ 200,000 ዜጎችን ለህልፈት ከዳረገው እልቂት ሀገሪቱን ወደ ተረጋጋ ሁኔታ መመለስ ችለው እንደነበረም የሚታወስ ነው። ከውጭ ምንጭ በዝርዝር ወደምንመለከተው ጉዳያችን አልፈናል። በኢራንና በእስራኤል መካከል አዲስ ውጥረት መከሰቱ ተሰምቷል። እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን በህገወጥ መንገድ ነዳጅ ማጓጓዟን ካላቆመች እኛ ለናስቆማት እንገደዳለን ማለታቸውን ተከትሎ ኢራን በቀይ ባህር መተላለፊያ የባህር ኃይሏን እያጠናከረች ትገኛለች ተብሏል። የስፑትኒክ እና የፕሬስ ቴሌቪዥን ዘገባ መንገሻ ለማዘጋጅቶታል። ተከታተለን መልስ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሁለት ሳምንታት በፊት አንድ አወዛጋቢ ንግግር አድርገው ነበር። በዚህ ንግግራቸውም ኢራን አሁንም የተጣለባትን ማዕቀብ ወደ ጎን በመተው በሚስጥር ነዳጅ ወደ ውጭ ሀገራት መላኳን አልተወችም፣ ቴህራን በዚህ ከቀጠለች ባህር ኃይላችን እርምጃ ለመውሰድ ይገደዳል የሚል ፍንጭም ሰጥተዋል። ይሄ ደግሞ ኢራንን ክፉኛ አስቆጥቷል። አሁን ላይ ሲታይ ግን ነገሩ በቁጣ ብቻ የሚቆም አይመስልም። ምክንያቱም ኢራን ሰሞኑን የባህር ኃይል ወታደሮቿን ወደ ባብኤል መንደር ማስጠጋቷ እየተነገረ ነው። በየመንና በአረብ ባህረ ሰላጤ መካከል ከጅቡቲ እስከ ኤርትራ ተዘርግቶ ቀይ ባህርንና የኤደን ባህረ ሰላጤን የሚያገናኘውና የባብኤል መንደር እየተባለ የሚጠራውን መስመር ኢራን እንዳይን ብሌኗ ነው የምትቆጥረው። ለምን ቢባል የነዳጅ ምርቷን ለቀሪው ዓለም ለመሸጥና የሚያስፈልጓትን ሸቀጦች ለማስገባት በዋናነት የምትጠቀመው ይህን መስመር በመሆኑ ነው። ካሁን ቀደም ቴህራንን ትልቁ ፈተና የሆነባት በዚህ አካባቢ አድፍጠውና በመሳሪያ ተደራጅተው የዘረፋ ወንጀል የሚያካሂዱ የባህር ላይ ወንበዴዎች መበራከት ነበር። አሁን ግን ከእስራኤል በኩል የተሰነዘረው አስተያየት በአካባቢው የበለጠ ኃይሏን እንድታጠናክር እየገፋት መሆኑን ትናገራለች። የኢራን የባህር ኃይል አለቃ ሬር አድሚራል አፍሽን ታሻክ ሀገራቸው ላይ ዛቻ ለሚሰነዝሩ ሁሉ ተገቢው ምላሽ ለመስጠት ዝግጁ መሆናቸውን ነው የተናገሩት። በዚህ መስመር ነዳጅ የጫኑ መርከቦቻቸውን ማንኛውም ኃይል ጫፋቸውን ለመንካት ቢሞክር አዲስ የተሰማራው 61ኛው የባህር ኃይል ቡድን ለአጸፋ እርምጃ መዘጋጀቱን የኢራን ባለስልጣናት በአጽንኦት እየተናገሩ ነው። ይህ የባህር ኃይል ቡድን በአካባቢው ሊመጣበት የሚችለውን ማንኛውንም ጥቃት ለመከላከል ይችል ዘንድ ዘመናዊ ጸረ አውሮፕላንና ጸረ መርከብ ሚሳኤሎችን እንዲሁም አውቶማቲክ መሳሪያዎች በተገጠሙላቸው ፈጣን የጦር መርከቦች እየታገዘ ነዳጅ ጫኝ መርከቦቹን በንቃት ይጠብቃል። የኢራን የመከላከያ ሚኒስትር አሚር ሃታሚ ቴላቪቭ አንዳች የማደናቀፍ ስራ ሰራለሁ ብላ በመንገዳችን ላይ ብትገኝ ያኔ እሷን አያድርገን ነው ያሉት። ሃታሚ እንደሚሉት ነዳጅ ጫኝ መርከቦቻቸውን ከጉዟቸው ለማስተጓጎል ሙከራ ሲያደርግ የተገኘ ሁሉ እርሱ የባህር ኃይል ወንበዴ እንጂ ሌላ ስያሜ የለውም። አጋሯ አሜሪካ የ2015ቱን የኢራንን የኒውክሌር ስምምነት ጥላ እንድትወጣ ጥረት ስታደርግ የነበረችውና አሁን ደግሞ ዋሽንግተን በኢራን ላይ የጣለችውን ማዕቀብ ለማስፈጸም ደፋ ቀና እያለች ለምትገኘው ቴል አቪቭ ከቴህራን አርፈሽ ተቀመጭ የሚል የማስጠንቀቂያ መልእክት በተደጋጋሚ እየደረሳት መሆኑን ዘገባዎች እያመላከቱ ነው። አሜሪካ በበኩሏ የኢራንን ምርቶች በተለይም ነዳጅን የሚገዙ ሀገራትና የኢንሹራንስ ድርጅቶች የጉዞ መድን መስጠታቸው ቅጣት ሊያስከትልባቸው እንደሚችል በመግለጽ ነጋጠባ እያስጠነቀቀች ነው። ኢራን ግን የትኛውም ኃይል በሀገሬ ጉዳይ ጣልቃ ቢገባ አስፈላጊውን እርምጃ ለመውሰድ የሚያግደኝ የለም ባይናት። አሁንም በባብኤል መንደር የባህር ኃይሏን ማጠናከሯ አንድም የባህር ኃይል ወንበዴዎችን ለመጠበቅ፣ በሌላ በኩል ደግሞ ከእስራኤል የተቃጣባትን ዛቻ ለማስቆም ይመስላል የሚሉ በርካቶች ናቸው። የኢራን ባህር ኃይል እንደ አውሮፓውያኑ አቆጣጠር ከ2008 ጀምሮ በየቀኑ ከ4.7 ሚሊዮን በርሜል በላይ ድፍድፍ ነዳጅ በሚጓጓዝበት በባብኤል መንደር የባህር ኃይል ወንበዴዎችን በመከላከል ስራ ዓለም አቀፍ አስተዋጽኦ እያበረከተ እንዳለም የኢራን ባለስልጣናት በኩራት ይናገራሉ።